ሰላም ጤና ይስጥልኝ ክቡራትና ክብሯን የቻናላችን ቤተሰቦች እንደምንሰነበታችሁ በወቅታዊ መረጃ ወደ እናንተ ቀርበናል ክብሯን አድማጮቻችን በመረጃ ሰዓታችን ከምንዳሰሳቸው መረጃዎች መካከል ታዋቂው ፓስተር ኦርቶዶክስ መሆኑ ተሰምተዋል በጳጳሱ ፊት ቀርቦም ይቅርታውን አቀርበዋል። በቆይታችን ታደምጦታላችሁ። በህገወጥ መንገድ ጰጵሰናል ብለው ራሳቸውን ከሾሙት መካከል አራቱ ከነጀሌዎቻቸው መታሰራቸው ተሰምተዋል የአቡ ዳቢ ደብረ ሰላም መዳን ያለም ካቴድራልን የፈቃድ ሰነድ ለብፁ አቡነ ድሜጥሮስ የተባበሩት አረብ ኤምሬትስ እና የመካከለኛው ምስራቅ ሀገረ ስብከት መረከባቸው ተሰምተዋል ከመረጃዎቹ ጋር እስከ መጨረሻው አብሯችን ቆዩ ወደ መረጃዎቹ አለፍን ለ16 ዓመታት በፕሮቴስታንት ኮሌጅ በነገረ መለኮት መምህርነት በማስተማር የመልካም ወጣት ፕሮጀክት የስልጠና መጽሔት ዋና አዘጋጅ የነበረው ግለሰብ ወደ ኦርቶዶክሳዊት መቅደስ በይፋ መቀላቀሉን አሳወቀ በኬንያና በተለያዩ የውጭ ሀገራት ፕሮቴስታንት የነገረ መለኮት ትምህርት መስክ እስከ ሁለተኛ ደረጃ ማስተርት ዲግሪ ደረጃ በመማር እንዲሁም በተለያዩ የሀገራችን ክፍላት ባሉ የፕሮቴስታንት ቤተ እምነት ኮሌጆች ውስጥ ለ16 ዓመታት በነገረ መለኮት መምህርነት ሲያገለግል የነበረ ወንድማችን በሐዋሳ ደብረ ምጥማቅ መድህን ያለም ቤተ ክርስቲያን በጥንተ ዓመታዊ ክብረ በዓል ላይ የሀጎረ ስብከቱ ሊቀ ጳጳስ በተገኙበት በይፋ በሚስጥረ ጥምቀት የቅድስት ቤተ ክርስቲያን ልጅ መሆኑን ይፋ አድርጓል ይህን ሁሉ ዓመታት ነብሳትን በማሳቱ ምክንያት በይፋ በአውደ ምረቱ ተንበርክኮ ይቅርታ የጠየቀ ሲሆን ወደፊትም የመካሻ አገልግሎት በመስራት የጠፉትን ነብሳትን የመመለስ መስዋዕትነት እንደሚከፍልም ቃል ገብተዋል ይህ በእንዲህ እንዳለ ሌላኛው እህታችን ከፕሮቴስታንት አዳራሽ አምልጣ ወደ ቅድስት ቤተ በማቅናት በጥምቀት የስላሴ ልጅነትን ተቀብላለች መጠራቷን አጽንታ በትጋት ተመልሳለች የዘንድሮውን ታላቁን አብይ ጾም መጾምን አብዝታ ጓግታለች በዛ ልክ ደግሞ ክርስትና እስክትነሳ ጾሙ እንዳያልፋትም ፈርታለች ተክርስቲያን የሃይማኖት ትምህርት ከእግረካህን ስር ቁጭ ብላ ተምራለች አብዝታ የጓጓችለትንም አብይ ጾም እየጾመች በምክረካን ታግዛ በዛሬ ውለት ከመዳን ዓለም ከኢየሱስ ክርስቶስ ዘንድ ከጎኑ በፈሰሰ ውሃ የስላሴ ልጅነትን ተቀብላለች በድጋሚ ዓለም ሊያጠፏት ወደሚፈልጓት ወደ ጥንቷ ኦርቶዶክስ ቤተክርስቲያን በሰላም መታለች ቅድስት ቤተክርስቲያንም በጠፋቸዋ ነብስ መመለስ አብዝታ ተደስታለች በሌላ ዜና በህገወጥ መንገድ ጰጵሰናል ብለው ራሳቸውን ከሾሙት መካከል አራቱ ከነጀሌዎቻቸው ጋር ታስረዋል ከስምምነቱ አፈንግጠው ዛሬም በጉልበታቸው አብያተ ክርስቲያንን ሰብረው ለመግባት የሞከሩ ህገወጥ ወጥ ተሿሚዎች በህግ አካላት አስኬማና ቀሚሳቸው ተገፈው ወደ ዘብጥያ እየወረዱ ይገኛሉ እነሆ ብራክ የሰጥቶ የላካቸውን መንግስትንም ይሁን ቤተ ክነትን አልሰማም ብለው በትዕቢትና በድንፋታ ልክ እንደ ትናንቱ አብያተ ክርስቲያናትና ገዳማትን ሰብረን እንገባለን ብለው የተጓዙ ጥቂት ህገወጥ ግለሰቦች ትናንት አጀበው ሻሸመኔ ላይ ሰማዕታትን ባስቆጠሩ አጃቢ በነበሩ የህግ አካላት ቀሚስና ስኬማቸው ተገፈው በየፖሊስ ጣቢያው ተወርውረዋል አራቱ ህገወጥ ተሿሚዎች የታሰሩት በብሯዩ መሆኑም ታውቀዋል ከታሳሪዎቹ መካከል በኦሮሚያ ቤተ ክነት ውስጥ ቀንደኛ ቀንቃይ ናቸው የሚባሉትና ከጀዋር መሐመድ ቀጥተኛ ትእዛዝ የሚቀበሉት አባ ገብረ ማርያም ይገኙበታል አባ ገብረ ማርያም አዲስ አበባ የኦሮሚያ ናት በሚለው ፖለቲካዊ አቋማቸው ይታወቃሉ በሌላ ዜና ብፁ አቡነ ዲሜጥሮስ የአቡዳቢ ደብረ ሰላም መዳን ዓለም ካቴድራልን የአገልግሎት ፈቃድ ሰነድ ተረከቡ መጋቢት 28 ቀን 2015 ዓ ም የአቡዳቢ መንግስት ለኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሰጠው ቦታ ላይ የአቡዳቢ ደብረ ሰላም መዳን ያለም ካቴድራል መቃኞ ቤት መገንባቱ ይታወሳል እንደ ሊባኖስ የተባበሩት አረብ ኤሚሬስ እና የመካከለኛው ምስራቅ ሀገረ ስብከት ጽፈት ቤት ዘገባ የመቃኙ ቤተ ክርስቲያኑ ቅዳሴ ቤት ተከብረው አገልግሎት ለመጀመር በአቡዳቢ ሃይማኖታዊ ማህበራዊ ጉዳዮች ከሚያስተዳድረው የህብረተሰብ እድገት ክፍል ፈቃድ ማግኘት የግድ ያስፈልግ ነበር በመሆኑም ከትናንት በስቲያ መጋቢት 27 2015 የዲሲዲ ዳይሬክተር ክቡር ዶክተር ምግሄል አልካህሊ የአቡዳቢ ደብረ ሰላም ያለም ካቴድራልን የፈቃድ ሰነድ ለብፁ አቡነ ዲሜጥሮስ ሊባኖስ የተባበሩት አረብ ኤምሬት እና የመካከለኛው ምስራቅ ሀገረ ስብከት አስረክበዋል ክቡር ዶክተር ሙጊሂል አልካሃሊ ብፁነታቸው በማግኘታቸው ታላቅ ደስታ እንደተሰማቸው ከገለጹ በኋላ ኢትዮጵያ ለኤምሬት እድገት ብዙ አስተዋጽኦ አበርክተዋለች ብለዋል አያይዘውም በሚያስፈልገው ሁሉ ከጎናችሁነን ሲሉ ቃል ገብተዋል ብፁ አቡነ ዲሜጥሮስ የኤምሬትስ መንግስት ላደረገልን በጎነት ምስጋና ካቀረቡ በኋላ ኤምሬትስ የነፃነት ምድር የሰላም ሀገር የእስልምና ማናዊ መልክ የስደተኞች ማረፊያ እድገት ከባህል ስልጣኔ ከሞራል ጋር ናት ብለዋል ወደፊትም በሚኖረ ፍላጎት ዙሪያ እገዛቸውን ጠይቀዋል ውድ ቤተሰቦቻችን የዛሬ መረጃዎቻችን ይህንን ይመስላሉ ይህንን መረጃ ላይክ ሼር ኮሜንት እንድታደርጉ በትትና እንጠይቃለን አብራችን ስለነበራችሁ እናመሰግናለን በሌላ በአዲስ መረጃ እስከምንገናኝ ቸረን ሰንብት